سلام سلام جاب القمر الليل كل الناس فتتك الليل كل الناس سلام سلام جاب القمر الليل كل الناس فتتك الليل أرتيس بوليس أرتيس بوليس. ሰላም ጥራይ ፍጥረን የተከበራችሁና የተወደዳችሁ ተመልካቾቻችን በእያላችሁበት እንደምንሰነበታችሁ። ይህ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት ለእናንተ የሚደርስ የቴሌቪዥን ፕሮግራማችን ነው ጀምሯል። ፕሮግራሙን እየመራው ቆይታ የማደርገው እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ ያክብሮት ግብዣችን ነው። ቀዳሚው ያደረግነው ፕሮግራም ስናልፍ አዲስ አበባ ፖሊስ ለ25ኛ ጊዜ ያሰለጠናቸው ምልምል ሰልጣኞች የአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ እንዲሁም የአዲስ አበባ ፖሊስ ከፍተኛ አመራሮች በተገኙበት በኮልፌ አካዳሚ መመረቃቸውን አብስረዋል። ይህን አስመልክቶ ባልደረባችን ምክትል ሳጅን አዳነ ደስታ አንድ መሰናዶ አዘጋጅቶልናል እንደሚከተለው ያስቃኘናል። አብራችሁን ቆዩ። አዲስ አበባ ፖሊስ ህዝብና መንግስት የሰጡትን ህግን አክብሮ በማስከበር ሰላምን የማረጋጋት ተልዕኮ በብቃት ለመወጣት የ5ና የ10 አመት ስትራቴጂክ እቅዶችን በማውጣት ወደ ስራ ገብቷል። የስትራቴጂክ እቅድ አካል በሆነ በ2014 የበጀት አመት እንደሁል ጊዜውም ህዝብን መሰረት ያደረጉ ልዩ ልዩ ተግባራት በማከናወናቸው ከመንግስቱም በበለጠ የህዝብን አጋርነት ማሳደግ ተችሏል። ነዋሪው ከጸጥታ አካላት ጎን በመቆም ለጸጥታው ስራ ስኬታማነት የድርሻውን እንዲወጣ ምቹ ሁኔታ በመፈጠሩና ለከተማችን የጸጥታ ጉዳይ የሚመለከታቸው ባለ ሻካላት ህዝብን በማስተባበር ሆነ ሌሎች አስፈላጊ ድጋፎችን በማድረጋቸው በተለይ ህዝብን ስጋት ላይ የሚጥሉ ከባድ ወንጀሎችን ከመቀነስ አኳያ አበረታች ውጤት ማስመዝገብ ተችሏል። ማችን አዲስ አበባ ያደገችና የዘመነች የምትገኝ ከመሆኗን ባሻገር በርካታ የውጭ ሀገራት ዜጎችና ዲፕሎማቶች የሚገኙባት ዓለም አቀፍ ከተማ እንደመሆኗ የከተማዋን እድገት የህብረተሰቡን ስልጣኔና የዲፕሎማቲክ ማህበረሰቡን የሚመጥን የፖሊስ ተቋም መገንባት አስፈላጊ በመሆኑ የአዲስ አበባ ፖሊስ በእውቀቱ በአካላዊ ብቃቱና በስነ ልቦና ዝግጁ የሆነ አመራርና አባል ለማፍራት ትኩረት ሰጥቶ እየሰራ ይገኛል። በዚሁም ሂደት ለ25ኛ ጊዜ ከ11ዱም ክፍለ ከተሞች መልምሉ ያሰለጠናቸውን ምልምል ፖሊስ አባላት ግንቦት 13/2014 ዓመተ ምህረት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እንዲሁም የፌደራልና የአዲስ አበባ ፖሊስ ከፍተኛ አመራሮች በተገኙበት ኮልፌ በሚገኘው የአዲስ አበባ ፖሊስ አካዳሚ አስመርቋል። በምርቃው ስነ ስርዓት ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ ባደረጉት ንግግር አገራችን የገጠማትን ችግር እንድትወጣ የከተማችን ፖሊስና የጸጥታ ኃይሉ በመቀናጀት የፈጸሙት ተግባር የሚያኮራ መሆኑን በመግለጽ ከተማችን አዲስ አበባ የተለያዩ አገራት ዲፕሎማቶች የሚገኙባት እና የአፍሪካ ህብረት ሌሎችም ዓለም አቀፍ ተቋማት መቀመጫ እንደመሆኗ ተመራቂ ፖሊስ አባላት ተገንዝበው የሚጠበቅባቸውን አገልግሎት ለመስጠት ዝግጁ ሊሆኑ ይገባል ብለዋል። አገራችን የህልውና ጥያቄ ውስጥ በገባችበት ወቅትና ብዙ አገራችንን ለማተራመስ የሚፈልጉ አካላትና ቡድኖች ተደራጅተው በተለይም ከተማችን ላይ ትኩረት አድርገው እቅዳቸውን ለመተግበር በተጉበት ሰዓት የአዲስ አበባ ፖሊስ መላው የጸጥታ ኃይላችን የሚያኮራ ተግባር ፈጽሟል። በዚህ ሂደት ከህዝቡ ጋራ በመተባበር በጋራ ተቀናይቶ በመስራት ወንጀልን በመከላከል በተለይም ደግሞ ሀገርን የማተራመስ እኩይ እቅዶችን አክሽፏል። ስለዚህ
ክብር ይገባዋል። በዚህ አጋጣሚ ጋናይንም ማቅረብ ወዳለሁ። የአዲስ አበባ ከተማ ማለት በሀገራችን ልዩ ባህሪ ያላት መላው የኢትዮጵያ ህዝብ ብቻ ሳይሆን የአፍሪካ ህዝቦች የተለያዩ አካላት የዓለም ማህበረሰብ መናሃሪያ የሆነችና ለሁሉም አይነት ዳይቨርሲቲ አገልግሎት የምትሰጥ ከተማ በመሆኗ እናንት ዛሬ ተመረቃችሁም የቀደሙ የፖሊስ አባላትም እዚህ ከተማ ውስጥ የምትሰጡት አገልግሎት ከሌሎች ከክልሎች ራካሎ የገጠር አካባቢዎች ሁሉ የተለየ አገልግሎትና በተለይም ማናቸውንም ዜጋ ማናቸውንም ተቋም ማናቸውንም ህጋዊ ሰውነት ያለው አካል በገለልተኝነት በንጽህና በጥሩ ስነ ምግባርና ባህሪ ማገልገል የሚገባቹ መሆኑ መታወቅ ይገባዋል። የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ መከላከል ዘርፍ ምክትል ኮሚሽነር መንገሻ ሙላ በበኩላቸው ለጸጥታው ስራ በሁለንተናዊ መልኩ አቅም ያለውና ዝግጁ የሆነ የፖሊስ ኃይል ማፍራት አስፈላጊ በመሆኑ የአዲስ አበባ ፖሊስ መንግስትና ህዝብ የጣሉበትን ኃላፊነት ለመወጣትና የተሻለ ተቋም ለመገንባት እየሰራ ይገኛል ብለዋል። የአዲስ አበባ ፖሊስ ህዝብና መንግስት የሰጡንን ህግ የማክበር የማስከበርና ኃላፊነት ሰላምን የማረጋገጥ ተልዕኮ በብቃት ለመወጣት 5 እና 10 ዓመት ስትራቴጂክ እቅዶችን በማውጣት ወደ ስራ ገብቷል። የስትራቴጂክ እቅዳችን አካል በሆነው በ2014 በጀት ዓመት እንደ ሁልጊዜው ህዝብን መሰረት ያደረጉ የወንጀል ትራፊክ አደጋ መከላከል እና ምርመራ ስራዎችን ጨምሮ በርካታ ፖሊሳዊ ተግባራት በማከናወናችን ከምን ጊዜውም በበለጠ የህዝቡን አጋርነት ማሳደግ ችለናል። የአዲስ አበባ ፖሊስ የህብረተሰቡን አቅም በመጠቀም ካስገነባቸው የማህበረሰብ አቀፍ የፖሊስ አገልግሎት ማዕከል በተጨማሪ በያዝነው የበጀት ዓመት አዲስ የፖሊስ ጣቢያዎችን አደራጅቶ ወደ ስራ እንዲገቡ አድርጓል። ተመራቂዎቹ በአዲስ አበባ ከሚገኙ 11ም ክፍለ ከተሞች የተመለመሉ መሆናቸውን የጠቀሱት የአዲስ አበባ ፖሊስ አካዳሚ ዳይሬክተር ኮማንደር ኢኒዩር ጋረድ የጸጥታ ችግሮችን ለማስወገድና ወንጀል ለመከላከል ተመራቂዎቹ ከህብረተሰቡ ጋር ተቀናጅተው የመስራት ትልቅ ኃላፊነት እንደሚጠበቅባቸው ተናግረዋል። ክብርት ከንቲባ፣ የተከበራችሁ እንግዶች፣ ይህ ስልጠና የኮሚሽናችን የሰው ኃይል ለማሟላት በከተማችን 11ም ክፍለ ከተማ ተመልምለው ወደ መሰልጠኛ የገቡ ወንድ 801 ሴት 413 በድምሩ 1213 ሰልጣኞች ሲሆኑ በተለያየ ምክንያት የተቀነሱ 24 አባላት ናቸው። ለምረቃ የተዘጋጁ 1193 በዚህ ስልጠና ወቅት የነበሩ ጉልህ ጥንካሬዎችና ደካማ ጎኖች በተመለከተ አንዱ በጥንካሬ ደረጃ ያለውን የማሰልጠኛ ፋሲሊቲ ችግር በመቋቋም የራስን ፈጠራ ጭምር ተጠቅሞ ለስልጠናው መሳካት የተደረገው ርብርብ በጥንካሬ ጎኑ የሚታይ ነው። ሁላችሁም እንደምታውቁት አካዳሚያችን ብዙ ያልተሟሉለት ነገሮች አሉ። ነገር ግን ከነ ችግሩም ቢሆን ይህንን ስልጠና ለማከናወን የተሄደበት መንገድ በጥንካሬ የሚታይ ነው። ክብርት ከንቲባ፣ የተከበራችሁ እንግዶች፣ ከላይ የተገለጹት ችግሮች ቀጣይ ለአካዳሚው እድገት ብሎም ከተማው ከሚፈልገው ብቁ የፖሊስ ኃይል ገንብቶ የማውጣት ተልዕኮ አንጻር የማሰልጠኛ ችግር ቁልፍ ችግር ስለሆነ በሂደት ላይ ያለው የማሰልጠኛ ጥያቄ በልዩ ሁኔታ እንዲታይና በ2015 በራሱ ማሰልጠኛ ማሰልጠን እንዲችል እንዲሁም አጠቃላይ የድጋፍ ሁኔታው በልዩ ትኩረት እንደሚፈቱልን እምነቴ የጸና ነው። የተከበራችሁ እንግዶች፣ ክብራና ክብራት፣ እነዚህ የዛሬ ተመራቂዎች በሰራዊቱ ያለውን የሰው ኃይል እጥረት በመቀነስ የሚራቸው ሚና ከፍተኛ ከመሆኑም በላይ ከአዲስ አበባ ተመልምለው አዲስ አበባ የሰለጠኑ በአብዛኛው የከተማውን ባህሪ የሚረዱ በመሆናቸው ተቋማችን ለሚያከናውናቸው የወንጀልና የትራፊክ አደጋ መከላከል እንዲሁም የወንጀል ምርመራ ስራ ከፍተኛ ድጋፍ የሚሰጡ ሊሆኑ እንደሚችሉ እምነቴ የጸና ነው። ተመራቂዎቹ በማሰልጠኛ ቆይታቸው ስልጠናቸውን በሚገባ መከታተላቸውንና በቂ አቅም መገንባታቸውን ያነጋገርናቸው አሰልጣኞች ገልጸው የከተማችንን ብሎም የሀገርን ሰላም መጠበቅ በሚያስችል አስተማማኝ ቁመና ላይ እንደሚገኙ ተናግረዋል። ቀባበላቸው ጥሩ ነው። ከአዲስ አበባ ከተማ ነው የተመለመሉት። ንቃተ ህሊናቸውን በርካታ ጥሩ በሆነ ንቃተ ህሊና ስለነበሩ ትምህርታቸውን በነቃ ሁኔታ የሚሰጠው ፖሊሳዊ ሳይንስ ትምህርቶችን ሙሉ በሙሉ በብቃትና በተሻለ ደረጃ የተወጡት ነው ማለት ነው። ኦርደሩ በጠበቀ ሰልፍ ይቀጥላል። ብረት ሰልፍም አለ፣ ተኳንዶም አድማ ብተናም አለ፣ በዛውም ቶክስም አለ፣ ስልትም አለ። ከሁሉም ስልጠናው
እንዳጠቃላይ የተሻለ ነው አቀባበላቸው ማለት እንደ ኮርስ ታይ የተሻለው አንዳንድ ግለሰብ ደግሞ በዛው ልክ የሚቀራቸውም አሉ። እነሱም ለብቻ የማውጣት የብቻ የማስረዳት ስራዎችም ይሰራል በዛው ልክ እንዲገባቸው ያክል አሰልጣኞቹንም መምህራንም በተመሳሳይ የግፍልት ምህርትንም የመስክ ስልጣናም በዛው የተሻለ ደረጃ ላይ እንዲሆኑ ወደኋላ የሚቀሯቸውን አሰልጣኞች በመለየት የማብቃት ስራዎች ይሰራሉ በአሰልጣኝና በግፍል መምህራን በኩል ማለት ነው። በሲቪል ህይወታቸው ስለ ፖሊስነት የነበራቸው አስተሳሰብ ወደ ተቋሙ ለመቀላቀል ምክንያት እንደሆናቸው የገለጹ ተመራቂዎቹ በበኩላቸው በሰጣቸው ስልጠና ህዝብን በቅንነትና በታማኝነት ማገልገል የሚያስችል እውቀት አግኝተናል ብለዋል። ከዚህ በፊት በነበርኩበት ሲሆን ለፖሊስ ያለኝ አመለካከትና አሁን እዚህ ከገባው በኋላ ያለኝ ለፖሊስ ያለኝ አመለካከት የተለያየ ነው። ምክንያቱም በፊት እዛ የነበር ፖሊስ ይሄን ያህል ዲሲፕሊን ይሄን ያህል እውቀቶችን ያለው በዚህ ደረጃ አይመስለኝም ነበር። ግን እዚህ ከገባው በኋላ በደንብ አስተማሪ የመስክ ስልጠናውም የትምህርቱም ሞር አስተማሪና አስደሳች የነበረ ስልጠና ነው። እኛን ከበፊት ከነበርንበት ወደ ፖሊስ ህይወት የሚያመጣ ነበረ። ፖሊስነት ለህዝብ መኖር ነው እና ፖሊስነት የተከበረ ሙያ መሆኑን አውቃለሁ። ማለት እኔ ማምነው እንደዛ ብዬ ነው እና ትልቅ ሙያ ነው ያስኩት ብዬ ነው ማስበው። ያው በሴትነት አቅሜም በሚገባ ተወጥቻለሁ ብዬ ነው ማምነው። ደግሞም እርግጠኛ ነኝ በሚገባ ተወጥቻለሁ። ስልጠና በጣም ከባድ ነው፣ ግን ያው ከፍላጎት አንጻር ስራውን በመውደድ አንጻር ያን ያክል አስቸጋሪ አይደለም። ተዋጥተናል፣ ደስ ይላል ብዬ አስባለሁ። ሀገራችን ኢትዮጵያ የገጠማትን የፈተና ጊዜ ማለፍ የምትችለው ረሰው ከጸጥታ ኃይሉ ጋር በመግባባትና በመናበብ በቅንጅት መስራት ሲኖርባቸው እንደሆነ የዕለቱ የክብር እንግዶች በንግግራቸው ያስታወሱ ሲሆን የአዲስ አበባ ፖሊስን ለማጠናከር የከተማ አስተዳደሩ ትኩረት በመስጠት እንደሚሰራና ተመራቂ የፖሊስ አባላትም የከተማዋን ነዋሪ በእኩልነት ማገልገል እንደሚጠበቅባቸው ከንቲባ ወይዘሮ አዳነች አቤቤ አሳስበዋል። እያደገች እየሰፋች ከመሄዷ ጋራና የህዝብ ቁጥሯም እየጨመረ ከመሄዷ ጋራ የሚመጣጠን የፖሊስ ቁጥር ያስፈልገናል። የፖሊስ ቁጥር ብቻ ሳይሆን ብቃት ያለው የተወሳሰበ የመጣውን የወንጀል ድርጊትም መመከት የሚችል በዚያው ልክ ዝግጁነት ያለውና በዚህ ልክ ደግሞ ተግባራዊ ምላሽ መስጠት የሚችል የፖሊስ ተቋምን መገንባት፣ የፖሊስ ሰራዊትን መገንባት ትኩረት የሰጠነው ጉዳይ ነው። ይህንን ትኩረት ተግባራዊ ለማድረግ ባደረግነው ርብርብ እናንተም በዚህ የስልጠና ሂደት ውስጥ ስልጠናው የሚያስፈልገውን ስልጠናውም ያቀረበላችሁን ሙያዊ ብቃት፣ አካላዊ ብቃት፣ የስነ ልቦና ዝግጅት አድርጋችኋል ብለን እናምናለን። የእናንተ ወደ ፖሊስ ሰራዊቱ መጨመር ትልቅ አቅም ነው። ቅድም ሲነሳ እንደነበረው ከማሰልጠኛ ጋር ተያይዞ፣ ከመኖሪያ ቤት ጋር ተያይዞ ሌሎች ፖሊስ ሰራዊታችንን ለማጠናከር የሚያስፈልጉ የግብአት የሎጂስቲክ ድጋፎችን በተመለከተ እንደምንፈታውና የከተማ አስተዳደሩም ትኩረት ሰጥቶት እንደሚሰራ በዚህ አጋጣሚ ላረጋግጥላችሁ ወዳለሁ። ማገልገል ክብር ነው። የራስን ሕዝብና ሀገር ደግሞ ማገልገል ከክብር ሁሉ የላቀ ክብር ነው። ለዚህ ክብር በመብቃታችሁ ዝግጁም በመሆናችሁ በድጋሚ እንኳን ደስ ያላችሁ፣ መልካም የስራ ዘመን። የሀገራችን ማናቸውም ሁኔታ ማናቸውም እንቅስቃሴ ማዕከል በመሆኑ ምክንያት ሁሉም ሀገራዊ እንቅስቃሴዎች በተሳካ መንገድ እንዲከናወኑ የሁሉም አይን የሁሉም ጆሮ ያለባት ከተማ ነችና የእናንተ ተልእኮ ሁሉንም ነገር ውብና በታቀደው መንገድ እንዲተገበር የማድረግ ትልቅ ድርሻ ያላችሁ ናችሁና ይሄን ከወዲሁ ተገንዝባችሁ ህዝባችሁን፣ ሀገራችሁን፣ ዜጎችን በሚገባ ለማገልገል መነሳት አለባችሁ። መዲናችን አዲስ አበባ ሰላምና ጸጥታ ተጠብቆ ነዋሪዎቿ የዕለት ተዕለት ተግባራቸውን በነጻነት እንዲያከናውኑ ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ መስራትና አጠራጣሪ ነገሮች ሲያጋጥሙ መረጃና ጥቆማ በመስጠት መተባበር ወሳኝ ጉዳይ እንደሆነ ሊሰመርበት ይገባል። ፖሊስነት ከራስ ጥቅም ይልቅ የህዝብን ጥቅምን ማስቀደም የሚጠይቅ ተግባር በመሆኑ ይህ በጀግንነት መጠበቅ፣ በሰብአዊነት ማገልገል የኢትዮጵያ ፖሊስ መሪ ቃል መሆኑን ተገንዝባችሁ ብዙሃነትን እና የዜጎችን ሰብአዊ መብት አክብራችሁ አስከብራችሁ
ተልኳችሁን በአግባቡ እንድትወጡ መልእክቴን አስተላልፋለሁ። የፖሊስ ኃይላችን እየፈጸመው ካለው ግዳጅ አንጻር ትልቅ አቅም በመሆን ለህዝባችን ሰላምና ደህንነት መረጋጋት የራሳችሁን አስተዋጽኦ እንድታበረክቱ አደራ ለማለት እወዳለሁ። ሀገርን መጠበቅ የሁላችንም ኃላፊነት ነውና ሴት ስለሆንም ብቻ ወደኋላ መቅረት የለብንም። ሀገራችንን በጋራ መጠበቅ አለብን። ወንጀልም በጋራ መከላከል አለብን። ሀገራችን ሰላም እንድትሆንና ሁሉም ሰላም እንድትሆን ከፖሊስ ብቻ የሚጠበቅ ሳይሆን ከእያንዳንዱ ማህበረሰብ የሚጠበቅ ነው። ስለዚህ ሁሉም ራሱንና አካባቢውን በመጠበቅ ከኛ ጎን እንዲቆምላለሁ። የተከበራችሁ ተመልካቾቻችን ከፕሮግራም በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ፖሊስነት የተከበረና የተወደደ ብቻ ሳይሆን ሊከበርና ሊወደድ የሚገባው ሙያ መሆኑንም ከዚህ ፕሮግራም በርከት ያሉ መልእክቶችን በማግኘት ትምህርት እንደወሰዳችሁም ተስፋ እናደርጋለን። አሁን የምናልፈው ወደ ዜናዎቹ ነው። ዜናዎችን እያቀረበች ቆይታ የምታደርገው ምክትል ኢንስፔክተር አልማዝ አባይነት ሆናለች። ወደ ሰው ወስዳችኋለሁ። አብራችሁን ቆዩ። ፈጥኝ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ጤና ይስጥልን ተመልካቾቻችን፣ አሁን የዜናዎቻችን ሰዓት ላይ እንገኛለን። ከዜናዎቹ ጋር ምክትል ኢንስፔክተር አልማዝ አባይነ ነኝ። አብራችሁን ቆዩ። በአዲስ ከተማ ክፍለ ከተማ ሳይደራጁ በህገወጥ መንገድ የሰዎችን ዕቃ ለማውረድና ለመጫን ገንዘብ ሊቀበሉ የነበሩ 7 ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ዘገባው የዋና ሳጅን ዘላለም አበበ ነው። ዝርዝሩን እንደሚከተለው ያቀርባል። ግለሰቦቹ በቁጥጥር ስር የዋሉት ግንቦት 4 ቀን 2014 ዓ.ም ምረት ከቀኑ በግምት 6 ሰዓት አካባቢ ሲሆን በአዲስ ከተማ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ቡና ቦርድ እየተባለ ከሚጠራው አካባቢ ነው። የመሳለሚያ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ሳጅን አዲሱ አይተ ነው ተጠርጣሪዎቹ በህገወጥ መንገድ ተደራጅተው ማህበረሰቡን በማስመረርና በማንገላታት ከአቅም በላይ ገንዘብ በመጠየቅ ዕቃ ለማውረድና ለመጫን እንደሚቀበሉ ከህብረተሰቡ በደረሰ ጥቆማ በቁጥጥር ስር ውለው አስፈላጊው ምርመራ እየተጣራባቸው ነው ብለዋል። የአዲስ አበባ ፖሊስ ኮሚሽንም እንደኛ ክፍለ ከተማ እንደኛ ጣቢያም ከህብረተሰቡ በተሰጠን ጥቆማ መሰረት ገንዘቦችን ካልሰጣችሁ ወይም ደግሞ እኛ ካልጫ ነው እኛ ካልወር ነው እያሉ ከአቅማቸው በላይ ገንዘቦችን ሲጠይቁና ሲቀበሉ የተያዘበት ሁኔታ አለ። የምርመራ ስራችንም እያካሄድን ነው፣ በሂደት ላይ ይገኛል ማለት ነው። በቀጣይም ይህን ተግባራቸውን አጠናክረው እንደሚቀጥሉና ህገወጥ ድርጊትን የሚፈጽሙ ግለሰቦች ተገቢውን ቅጣት እንዲያገኙ ለማስቻል ማህበረሰቡ የተለመደውን ትብብሩን አጠናክሮ መቀጠል እንዳለበት ሳጅን አዲሱ ተናግረዋል። ከዚህ ጋር በተያያዘ ህብረተሰቡ እንደዚህ አይነት ነገር ሲያጋጥመው ወደፊት ማድረግ ያለበት አንደኛ ከፖሊስ አካል ጋር ኮንታክት በማድረግ ወይም ደግሞ ግንኙነት በመፍጠር ስልኮች አሉን፣ ቀጥታ የጣቢያ ስልኮችን በመያዝ የኮሚኒቲ ፖሊስ ኦፊሰሮች ስልክ በመያዝ ለእነሱ ቀጥታ ይህንን አቅጣጫ በመስጠትና ጥቆማ መስጠት እነዚህ ጫኝና ወራጆች ያላግባብ ገንዘብ የሚቀበሉትን ጥቆማ መስጠት በህግ የሚጠየቁ ማድረግ ይቻላል። ይሄ ደግሞ አንደኛ የፖሊስም ዋነኛ ስራ ስለሆነ የህብረተሰቡን ሰላምና ደህንነት የማስጠበቅ ስራ ኃላፊነትም ስላለብን ግዴታም ስላለብን ይህን ነገር ለመስራት እኛም በትኩረት እንሰራለን። ለአረጋውያን መርጃ ማዕከል ግዢ የሚፈጽሙ በመምሰልና ከ900 ሺህ ብር በላይ ዋጋ ግምት ያለውን 210 ኩንታል ጤፍ በማታለል ያለ ክፍያ ጭነው የተሰወሩ ተጠርጣሪዎች በቁጥጥር ስር ዋሉ። ምክትል ሳጅን አዳነ ደስታ። የወንጀል ድርጊቱ የተፈጸመው መጋቢት 26 2014 ዓ.ም በለሚኩራ ክፍለ ከተማ ወረዳ 10 ሰሚ 72 ድልድይ ተብሎ ከሚጠራው አካባቢ ነው። የክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ክፍሌ ኪዳኔ እንደተናገሩት ተጠርጣሪዎቹ በጤፍ ንግድ ስራ ላይ ተሰማርተው የሚገኙትን የግል ተበዳይን በሚያውቋቸው ሰዎች አማካኝነት ከቀረቧቸው በኋላ ለአረጋውያን መርጃ ማዕከል የሚሆን ጤፍ እንፈልጋለን ብለው የዋጋ ግምቱ 987 ሺህ ብር የሆነ 210 ኩንታል ጤፍ ለመውሰድ ስምምነት ላይ ደርሰዋል። ጤፉ እነሱ ባዘጋጁት ቦታ ከተራገፈላቸው በኋላ መቂ የአረጋውያን መርጃ የሚል አስተኛ ኩፖን ለግል ተበዳይ በመስጠት ገንዘቡን ለመክፈል ቃል በመግባት የማታለል ወንጀሉን ፈጽመው ቢሰወሩም ፖሊስ ባደረገው ክትትል በወንጀል የተጠረጠሩ 3 ግለሰቦችን መያዙንና ከተወሰደው ጤፍ መካከል 109 ኩንታል ማስመለስ መቻሉን መርማሪው አስረድተዋል። በሁለት ተፈሰር በአንደኛው 105 210
ኩንታል ይዞ ሲመጣ ሶስት ተጠርጣሪዎች በዋናነት ይህን ሲቀበሉ የነበሩ የተያዙ ሲሆን በአጠቃላይ 109 ኩንታል ለግዝብትነት የያዘ ነው መሆኑን ነው። የግል ተበዳይ አቶ በቀለ ጌታቸው በበኩላቸው ተጠርጣሪዎቹ በተደጋጋሚ ስልክ በመደወል 500 ኩንታል ጤፍ እንደሚፈልጉና ለጊዜው 210 ኩንታል ጤፍ እንደሚያቀርቡላቸው ተነጋግረው ጤፉን ካስጫኑ በኋላ ገንዘቡን ለመረከብ አቃቂ ቃሊቲ አካባቢ መቀጣጠራቸውን ተናግረዋል። ይሁን እንጂ በተቀጣጠሩት ቦታ እና ሰዓት ግለሰቦቹን ሊያገኙቸው ባለመቻላቸው ተጠራጥረው ለፖሊስ ማመልከታቸውን አቶ በቀለ ገልጸዋል። መጭበርበሬን አወኩና ብደውልላቸው አያነሱም። ጓደኛዬ ጋር ተመልሼ ፖሊስ ጣባ ማመልከት መጣው። እዛው አካባቢ ጤፍ የተራገፈበት በኋላ እንደመጣው ኮማንደር አላሙ የሚባለውን አገኘው። እሱ እግዚአብሔር ስጠውና ይህንን እንደዚህ አይነት ንግድ ፍቃድ አለ የለም የምለውን ሂዳችሁ አስወጥታችሁ ነው አለ። ሄደን እሱን አስወጣን። ከዛ እሱን አስወጥተን ስንመጣ የተጭበረበረ ነው እንደዚህ አይነት ነገር የለም ተብሎ መልስ ተሰጠን። ነጋዴው ህብረተሰብ ከስራው ጋር በተያያዘ ሊፈጸሙበት ከሚችሉ መሰል ወንጀሎች ራሱን ሊጠብቅና አስፈላጊውን ጥንቃቄ ሊያደርግ እንደሚገባ ዋና ሳጅን ክፍሌ ክዳኔ አሳስበዋል። በደላሎች አማካኝነት ስለሆነ እንደዚህ አይነት ነገሮች ሲኖሩ በዋናነት ያው ገንዘባቸውን ሳይቀበሉ ዝም ብሎ አየር ባየር እየተሰራው ወረቀቱን ተቀብሎ እንደዚህ ማስረከባቸው ተገብነት ስላልሆነ ለቀጣይ ለሌሎቹ ማስተማሪያ እንዲሆን ማንም ሰው ንብረቱን ሲያስረክብ ለማን እንዳስረከበ በዋናነት ማረጋገጥ እንዳለበት ነው። ከአንድ ግለሰብ የባንክ ሂሳብ ላይ በርካታ ገንዘቦችን ወደ ራሳቸው የባንክ ሂሳብ ያስተላለፉ ሶስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ዋና ሳጅን ዘላለም አበበ የዚህን ዝርዝር እንደሚከተለው ያቀርበዋል። አንዳንድ ግለሰቦች የባንክ ሂሳብ ደብተራቸውንና የሞባይል ባንኪንግ ሚስጥር ቁጥራቸውን እንዲሁም ቼኮችን በመፈረም ጥንቃቄ በጎደለው ቦታና ለመሰረቅ አመች በሆነ ስፍራ በማስቀመጥ ለዚህ ወንጀል ሰለባ መሆናቸውን ከምርመራ መዛግብቶች ያገኘነው መረጃ ይጠቁማል። ተጠርጣሪዎቹ በቁጥጥር ስር የዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ዘነበ ወርቅ አካባቢ ነው። አቶ ጀማል መሐመድ ወንጀሉ የተፈጸመባቸው ግለሰብ ሲሆኑ ከዚህ በፊት የሞባይል ስልካቸው እንደጠፋባቸውና የባንክ ሂሳብ ደብተራቸውን እንዲሁም የሞባይል ባንኪንግ ሚስጥር ቁጥራቸውን ስልካቸው ላይ ጽፈው እንዳስቀመጡትና ግለሰቦቹ እንዴት 196,000 ብር አውጥተው ሊወስዱባቸው እንደቻሉ አስረድተው ማንኛውም ሰው ከዚህ ወንጀል ድርጊት ትምህርት መውሰድና ጥንቃቄ ማድረግ አለበት ብለዋል። ሞባይል ውስጥ ሲመጠርቁም አላወቅኩትም ረስቼዋለሁ። በዛ ምክንያት ይሄን አክል ብር ተዘርፌያለሁ። እኔ አጠቃቀሙ አላውቅም፣ ግን አንድ ቀን ሞባይል ባንኪንግ አስከፍቶኛሉ። ክፈት አገለግልህ ጠቅመሃል ምናምንም ሲሉኝ ከፈቱ። ከዛ በኋላ ምንም አንድም ቀን ሞባይል ሊኬበትም ሰው በስግብቶ ሊነቅብል የዛን ቀን ሁንች ጋር ተሻሽጠን ሞባይል ባንኪንግ ላከልኝ። የሆነ አንድ ሰው ስልክልኝ ሞባይል ላይ ቀንሶ መጣ የነበረኝ አካውንት ያውቀዋለሁ። ቀንሶ ሲመጣ ይሄ ብር እንዴት ሊሆን ቻለ? አደረገትኩኝ ምሳ ወደ ባንክ ቤት ሄድ ስለ እንደዚህ ብለው ነገር። የግል ተበዳይ ወደ ፖሊስ ጣቢያ መጥተው ባመለከቱት መሰረት ከባንክ ኃላፊዎች ጋር በመቀናጀት ጥብቅ ክትትል በማድረግ ሶስቱንም ተጠርጣሪዎች በቁጥጥር ስር በመዋል አስፈላጊውን ምርመራ እየተጣራባቸው እንደሚገኝ የገለጹት የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የጅማ በራ አካባቢ ፖሊስ ጣቢያ የጉዳዩ መርማሪ የሆኑት ምክትል ሳጅን ፍቃዱ ታከለ ናቸው። ተበዳይ በተፈጸመባቸው ወንጀል በክፍላችን አቤቱታ ያቀረቡ ሲሆን በዚህ መሰረት አንደኛ ተጠርጣሪ አካውንት ሂሳቡ ታግዶ ስለነበረ ይህንን ሂሳብ ወጪ ለማድረግ ወደ ባንክ ቤት በሚሄድበት አጋጣሚ የባንክ ቤት ማናጀር ተጠርጣሪውን ይዞ ለፖሊስ ያስረከበና የፖሊስ አባሎችም ወደ ክፍላችን ይዘው ያመጡና በዚህም መሰረት በአንደኛ ተጠርጣሪ ጠቋሚነት ሌሎች ሁለት ተጠርጣሪዎች የሚኖሩበት አካባቢ ሊያዙ ተችሏል ማለት ነው። በየካ ክፍለ ከተማ አንድ የመሬት ልማት ማናጅመንት ሰራተኛ ከባለ ጉዳይ ጉቦ ሲቀበል በፖሊስ እጅ ከፍንጅ ተይዞ ምርመራ እየተጣራበት እንደሚገኝ ተገልጿል። የዚህን ዝርዝር ዘገባ ምክትል ሳጅን ፈለጉ ሻሻግሬ እንደሚከተለው ታቀርበዋለች። ተጠርጣሪው የተያዘው በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ማራቶን ህንጻ በመባል ከሚታወቀው አካባቢ ሚያዝያ 2 ቀን 2014 ዓ.ም ነው። ተጠርጣሪው ወንጀሉን የፈጸመው የግል ተበዳይ መኖሪያ ቤት ካርታ ወደ ዲጂታል ካርታ ለማስቀየር በየካ ክፍለ ከተማ የመሬት ልማት ማኔጅመንት የውል ሰነድ አጣሪ ባለሙያ ጉዳይሽ ለስድስት ወር የሚቆይ ነው፣ ነገር ግን 20,000 ብር ከሰጠሽኝ ጉዳይሽን በአጭር ጊዜ አስተናግድልሻለሁ በማለት የግል ተበዳይ ጋር ተደራድረው 5,000 ብር እንደተስማሙ ስማቸው እንዲጠቀስና መልካቸው እንዲታይ ያልፈለጉት የግል ተበዳይ
ወዲያውኑ ጥቆማ እንደሰጡ አስረድተዋል። ፋይሌ ጠፍቷል ምናምን ከተባለ ከብዙ እንክርት በኋላ መጨረሻ ላይ ፋይሌ ተገኘ። ተገኘና ወደዚህ ህግ አጣሪ ወደ ተባለ ወደ ቢጫውና ቀዩ ዶክመንት ካንቺ ፋይል ውስጥ ጎሏል አለኝ። እኔ ስራ ያቋረጥኩ ነው መጣም ሌላ ማድረግ የምችለው ስለው እኔ ጨርሰልሻለሁ እንረዳዳነን እስከ መጨረሻው ግን 20 ሺህ ብር ትከፍያለሽ አለኝ። በቃ ይሄ አቅሜ አይፈቅድም ምናምን ከብዙ ንግግሮች በኋላ 5000 ብር ታረግልኛለን እሺ ከፍላለሁ። ከዛ ነገ ተባብለን ተለያየን። አርብ ነበር ለቅዳሜ ተቀጣጥረን። ከዛ በኋላ እኔ ከሱ ጋር እንደተለያየን ወዲያውኑ የሚመለከተው አካል ማፈላለግ ጀመርኩ። ከዛ ፖሊሶች መጣሁኝ፣ ፖሊሶች እዚህ ፖሊስ ጣቢያ መጣሁኝ። ከእነሱ ጋር ተነጋገርን፣ ቃሌን ሰጠው ያለውን ነገር። የካ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል መርማሪ የሆኑት ሳጅን እንግዳ በየነ እንደገለጹት ፖሊስ ከግል ተበዳይ በደረሰው ጥቆማ መሰረት ተጠርጣሪውን ግለሰብ ተከታትሎ እጅ ከፈንጅ ይዞ ተገቢውን ህጋዊ እርምጃ እንዲያገኝ ምርመራ እያጣራበት እንደሚገኝ ተናግረዋል። የግል ተበዳይም ያው አገልግሎቱን ፈልጋ ወደ የካ ክፍለ ከተማ መሬት ልማት ማኔጅመንት አገልግሎት ፈልገ ሄደች ሲሆን 5000 ብር ሲቀበል ያው እጅ ከፍንጅ በእኛ አባሎች የተያዘበት ሁኔታ ነው ያለው። ህብረተሰቡ ከየትኛውም አገልግሎት ሰጪ ተቋም ሀገርና ህዝብን የሚጎዱ ብልሹ አሰራሩ ሲያጋጥሙት ዝም ሳይል በህግ እንዲጠየቁ የማድረግ ስራ መስራት እንዳለበት ሳጅን እንግዳና የግል ተበዳይ ተናግረዋል። ክፍያ በማይጠይቅበት በማንኛውም ሰዓት እኛ ጋር እየመጡ ጥቆማ ከሰጡ የሚያስራና የማረም ስራ እንሰራለን። እንዳጠቃላይ አሁንም ያዝነውን የምርመራ መዝገብ ያው በምስክሮች አድራሽተን ለቀጣይ አቃቢ ህግ አቅርበን ያው ክስ እናስመሰርታለን ማለት ነው። የኛ መብትና ግዴታችንን ማወቅ መጀመሪያ እሱ ነው። ሲቀጥል ደግሞ ተጠራጣሪ መሆን አንደኛ ሰው ከቢሮ ውጪ ሲቀጥረን ጉዳያችን እዛው ቢሮስ ማለቅ ያለበት ከቢሮ ውጪ እንነጋገር ሲል መጀመሪያ ስልኩን ሲሰጥ ራሱ ለምንድን ነው የፈለገ? ይሄ ነገር የሚያመላክተን ነገር አለ። ስለዚህ ከብዙ አቅጣጫ ነገሮችን ማየት በሌሊቱ ክፍለ ጊዜ የመኖሪያ ቤት መስኮት ከፍተው በመግባት የስርቆት ወንጀል የፈጸሙ 4 ግለሰቦች በፖሊስ አባላት እጅ ከፍንጅ ተይዘው ክስ እንደተመሰረተባቸው ተገለጸ። ኮንስታብል መልካሙ ዜና። የስርቆት ወንጀሉ የተፈጸመው በጉለሌ ክፍለ ከተማ ወረዳ 9 ልዩ ቦታው አባዲና ተብሎ ከሚጠራው አካባቢ ነው። ተጠርጣሪዎቹ በግምት ከሌሊቱ 10 ሰዓት ከሩብ ገደማ የግል ተበዳይ ወይዘሮ ገነት ስጢፋኖስን የግቢ አጥር በመዝለልና የመኖሪያ ቤት መስኮት ገንጥለው በመግባት 43 ኢንች ቴሌቪዥን፣ አንድ አይፎን ስልክና የተለያዩ አልባሳትን ሰርቀው ወስደዋል። ተጠርጣሪዎቹ ለስርቆት በገቡበት ወቅት ሰው ሲነቃባቸው በድንጋይ አስፈራርተው መሰወራቸውንና ጉዳዩን ወዲያውኑ ለፖሊስ ደውለው ማሳወቃቸውን የግል ተበዳይ ወይዘሮ ገነት ስጢፋኖስ ገልጸው ፖሊስም የደረሰውን የስልክ ጥሪ ተቀብሎ በዚያው ሌሊት ባደረገው ፈጣን እንቅስቃሴ የወንጀሉን ፈጻሚዎች ከነተሰረቀው ንብረት ጋር በቁጥጥር ስር በመዋሉ ምስጋናቸውን ችረዋል። አሚሊያ ስል ዝም ነገር አለችኝ። ይለካ ላይ በሆነ አለኝ ስለ እሷም ወይ የሚየ ተኝ በቃ ተኝ ለሽንትሽ እየሄድሽ ነው ተኝ ስላት ነቃች ብሎ ነው ለካ የሚሄዱት የሚወጡት። የዚህ ጊዜ ልጄ መጣ ቁጥሩን ያቃለቃ ደወለ። ሲደውል ወዲያው ትንሽ ነው እንደቆየን በቃ ሀ ምናምን ለካ እነሱ ይደውላሉ ስልኩ እሱ ደግሞ ዘግቷል ጠፍቶበታል። በኋላ እዚህ እንደው አንዴ በመኪና ፖሊስ መጣ ይዘዋቸው መጡ። የዛን ቀን ደስ ያለኝ ለሰውም ለማውራት ነው እውነት አይመስልም። የፓስተር አካባቢ ፖሊስ ጣቢያ የወንጀል መከላከል ቡድን መሪ ምክትል ሳጅን ከፍ ያለው መራሳ በበኩላቸው ስርቆቱ በተፈጸመበት ሌሊት ከግል ተበዳይ በደረሳቸው የስልክ ጥሪ መሰረት የፖሊስ አባላትን በተለያዩ ወሳኝ ቦታዎች ላይ ደፈጣ ይዘው እንዲጠብቁ በማሰማራት 4 ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር መዋል እንደተቻለ አስረድተዋል። እየተቆጣጠረን እያለ በመዳበራ ተሸክሞ ሲመጣ አገኘ ነው እስናና ምናምን ስለ ልሮጥ ሞከረ አራርጠን ያዝ ነው በማዳበራ ተሸክመው የሆነ ልጆች 3 ልጆች አሉ። አንዱ ቴሌቪዥን ይዟል ነው የሚባለው፣ ሌሎች በማዳበራ እቃ ይዟል ነው የሚባለው። በዛው በኩል በጣም ተቆጣጣሩ ብያቸው በሬዲዮ ነገርኩት። አንዱ ቡድን መሪ ነው በዛው እነሱም አሰሳ ያደረጉ ስለነበረ በወቅቱ ወዳኑን ያዙት። በወንጀሉ ላይ ተጨማሪ ማስረጃዎችን በማሰባሰብ ተጠርጣሪዎቹ በአቃቢ ሕግ ክስ እንዲመሰረትባቸው መደረጉን የገለጹት ደግሞ የፓስተር አካባቢ ፖሊስ ጣቢያ ወንጀል ምርማሪ ምክትል ሳጅን ዳዊት ከባሙን ናቸው። ተጠርጣሪዎቹ ተይዞ ጊዜ ቀጠሮ ላይ ናቸው አሉት። አሁንም 4ቱም ተጠርጣሪዎች በአራት አቅጣጫ ነው ተበትነው የነበሩት። ከዛ መከላከል የሚሰሩት ደግሞ መሀል ላይ ወደሆኑ ማረጃ ስለተገለጸ ተበትኖ ስራ በአራቱም አቅጣጫ ይዞ ከመጡ በኋላ ንብረታቸውን ስናየው የእነሱ ማስረጃ መሰበሰብ ጀምረን ከሰበሰኑ በኋላ እያጠረን
አሁንም ግዜ ቀጠሮ ታስሮ ይገኛሉ ልጆቹ። ህብረተሰቡ ወንጀል ከመፈጸሙ በፊትም ሆነ ከተፈጸመ በኋላ ለፖሊስ የሚሰጠውን ጥቆማና ተበብር አጠናክሮ ሊቀጥል እንደሚገባም መርማሪው አሳስበዋል። በተለያየ መልኩ በህገወጥ ተግባር ላይ ሲንቀሳቀሱ የነበሩ ባለ ሁለት እግር ሞተር ሳይክሎች ላይ ቁጥጥር በማድረግና በመያዝ ወደ ህጋዊነት እንዲገቡ ያደረገ መሆኑን የአዲስ ከተማ ክፍለ ከተማ ፖሊስ ገለጸ። ዘገባው የዋና ኢንስፔክተር ጋሻው በዛ ተስፋዬ ነው። ዝርዝር አለው። በከተማችን አዲስ አበባ እየተበራከተ የመጣውን በሞተር ላይ የሚፈጸሙ የቅሚያ ወንጀሎችን ከመከላከል አኳያ የአዲስ ከተማ ክፍለ ከተማ ፖሊስ ልዩ ትኩረት በመስጠት ህጋዊውና ህገወጡን በትራፊክ ማኔጅመንት መመሪያ መሰረት እንዲለዩ እየተደረገ ነው። በዚህም መሰረት ፈቃድ ሳይኖራቸው መንቀሳቀስ፣ ኮድ 2 ሆኖ በንግድ ተግባር ላይ መዋል፣ ሰሌዳ ከአንዱ ፈተው ወደ ሌላ መቀየር፣ የክልል ታርጋ በመያዝና መመሪያውን ሳያሟሉ እንዲሁም በተለያዩ ደንብ መተላለፍ ተግባር ላይ ሲንቀሳቀሱ የነበሩ በርካታ አሽከርካሪ ሪዎችን ይዞ እንደ ጥፋታቸው መጠን እየተቀጡ ንብረታቸውን እየወሰዱ እንደሆነ የክፍለ ከተማው የትራፊክ ቁጥጥር ኃላፊ ምክትል ኢንስፔክተር ሙልጌታ አሰፋ ገልጸዋል። አዲስ አበባ ሞተሮች ከትራፊክ ማኔጅመንት በቂ የሆነ መረጃ ይዞ ነው መንቀሳቀስ አለባቸው ማለት ነው። ምናልባት የድርጅት ይኖራል፣ የግለሰብ አለ እና በተለያየም በንግድ ስራ የሚሰሩ አሉ። እነዚህም በትክክለኛው መንገድ ከትራፊክ ማኔጅመንት በተሰጣቸው ፈቃድ ልክ ማለት ነው ሞተራቸውን በትክክለኛው ማስረጃ ይዞ ነው ሊንቀሳቀሱ የሚገባው ማለት ነው። አብዛኛው ግን ይህን ሳያሟሉ ነው የሚንቀሳቀሱት ማለት ነው። አንዱ ሰሌዳ ነቅለው ሌላ ሰሌዳ እያደረጉ ለወንጀልም ጭምር የሚንቀሳቀሱ አሉ ማለት ነው። በዚህ አጋጣሚ ሆና ለመግለጽ ፈልገው በኮድ 2ም የንግድ ስራ የሚሰሩ አሉ ማለት ነው። ሰውን እየደረቡ ከቦታ ቦታ ላይ የሚያዘዋውሩ ብዙ አሽከርካሪዎች አሉ። እነሱንም ይዘን በደንቡና በስርዓቱ እንዲጠየቁ የማድረግ ስራዎች እየተሰሩ ነው አሉ። በዚህ ወር ውስጥ ቢያንስ ወደ 917 ሞተሮች ተይዞ በህግና በስርዓቱ የተቀሰሱበት ነው። እንደ አዲስ ከተማ ክፍለ ከተማ ነው። ንብረታቸው ተይዞ ለማስመለስ ሲሉ አግኝተን ያነጋገርናቸው ሞተር አሽከርካሪዎችም ህጉ እንዳለ ብናውቅም የእኛም ጥፋት በመሆኑ ሌላውም ከእንደዚህ አይነት ተግባር መቆጠብ አለበት ሲሉ መልእክት አስተላልፈዋል። ሄልሜትም እንዳጋጣሚ በመዘናጋት ስለሆነ ሌሎቹም ቢያደርጉ የተሻለ ነው ብዬ አስባለሁ እና አደጋም እንዳይፈጠር ያለመዘናጋት ያስፈልጋል ብዬ አስባለሁ። ያው እኔ አሁን ሁሌ ሄልሜት ለብሳለሁ፣ ሙሉ መንጃ ፍቃድ አለኝ፣ ሶስተኛ ገንቦሎ አለኝ እና አሟልቻለሁና ኦሮ ስለሆነ አዝኖ ይልቀቀኝ አልልም። ህግ ጥሻለሁ፣ መንቀሳቀሻ ፍቃድ የለውም። ግን ቢያንስ ስራ ላይ ያሉት የሂደት ሰዎች በማጣራት ይህን ነገር ከመቶ 20 በማይሞላ ሌባ ነው ሙሉ ሞተረኛ አይደል አድማ ተደርጎ ስንቱ ሞተረኛውን ዱርዬ ሱሰኛ የሆነው የሚፈልጉትን ሙሉ መረጃ አጣርተውብን የሌብነት ሳይድ የሌለብንን ሰዎች የሆነ መፍትሄ ሰጥተውን የመስራት እድሉ እንዲከፍቱልን ያን ነገር ቢያደርግልን የፖሊስ ኮሚሽኑ ደስ ይለናል። በቂርቆስ ክፍለ ከተማ የትራንስፖርት አገልግሎት በሚሰጡ ተሽከርካሪዎች ላይ በምሽቱ ክፍለ ጊዜ በተደረገ ቁጥጥር ከተፈቀደላቸው መቀመጫ ውጪ በመጠቀም ትርፍ ጭነው በተገኙ የታክሲ አሽከርካሪዎች ላይ እርምጃ ተወሰደ። ከ100 በላይ ተለጣፊ ወንበሮችም ከታክሲዎቹ ውስጥ እንዲወገዱ ተደርጓል። ምክትል ሳጅን አባብል ከበደ ዝርዝር አላት። በከተማችን ከሚንቀሳቀሱና የህዝብ ትራንስፖርት አገልግሎት ከሚሰጡ ታክሲዎች መካከል አብዛኞቹ በተሽከርካሪው ውስጥ በጣውላና በሌሎች ቁሶች የተሰሩ ያልተፈቀዱ ተለጣፊ መቀመጫዎችን በማስገባት ትርፍ ሰው እየጫኑ ሲንቀሳቀሱ ይስተዋላሉ። የቂርቆስ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር አባላትም ይህንን የደንብ መተላለፍ ችግር ለማስተካከል እየሰሩ ይገኛሉ። በክፍለ ከተማው በተመረጡ 3 ቦታዎች ላይ ከሌሊቱ 11 ሰዓት ተኩል ጀምሮ እስከ ንጋት በተደረገው ቁጥጥርም በአንድ ቀን ብቻ በተመሳሳይ ሁኔታ ትርፍ ጭነው የተገኙ 76 የታክሲ አሽከርካሪዎች ላይ እርምጃ መወሰዱንና 135 ተለጣፊ ወንበሮች ከታክሲዎቹ ውስጥ እንዲወርዱ መደረጉን በክፍለ ከተማው ፖሊስ መምሪያ የትራፊክ ቁጥጥር ማስተባበሪያ ኃላፊ ምክትል ኢንስፔክተር ማተቤ ካሴ ገልጸዋል። በማታውና በሌሊቱ ክፍለ ጊዜ ቁጥጥር የለም በሚል የተሳሳተ እሳቤ ችግሩ ተባብሶ እንደሚታይ የጠቀሱት ኃላፊው በትራፊክ አደጋ ሊደርስ የሚችለው ጉዳት ለመቀነስ በቀንም ሆነ በምሽቱ ቁጥጥሩ ተጠናክሮ እንደሚቀጥልና አሽከርካሪዎችም የትራፊክ ደንቡን አክብረው ሊሰሩ እንደሚገባ አሳስበዋል። ለትርፍ መጫኛ የሚጠቀሙባቸው አንድ ወንበር ላይ ሁለት ሁለት ሰው የተፈቀደው እነሱ የሚጠቀሙ 3-3 ነው። ከዚያም አልፎ ደግሞ ወንበር ወደ 135 ወንበሮች ለትርፍ መቀመጫ የሚጠቀሙባቸው የነበሩትን 135 ያህል ወንበሮችን አውርደናል። ከዚህ ውጭ ደግሞ ትርፍ ሲጭኑ የተገኙት አጠቃላይ ወደ 76 አሽከርካሪዎች ላይ እርምጃ የወሰነ መሆኑን መግለጽ ወዳሉ። ትርፍ የጫነ ምናልባት ከክፍለ ሀገር ላይ በአንድ ሰው በሁለት ሰው እያለ ይገለጻል። እኛ ግን እንደ አዲስ አበባ ደረጃ ግን አንድ ሰው የሚጫን ሁለት ሰው የሚጫን የሚያስከስሰው 1000 ብር ነው። ስለዚህ በዚህ በ76ቱ ላይም
አንዳንድ ሽብር እንግዲህ 76 አሽከርካሪዎች ላይ እርምጃ ወሰደ መሆኑን ነው። እርምጃ ከተወሰደባቸው አሽከርካሪዎች መካከል ያነጋገርናቸው ይገርማል ሽፈራውና አብርሃኑ ጀማል በፈጸሙት የደንብ መተላለፍ ጥፋት የተወሰደው እርምጃ ተገቢ መሆኑን ገልጸው ትርፍ ጭኖ መንቀሳቀስ የትራፊክ አደጋ በሚከሰትበት ወቅት ሊደርስ የሚችለው ጉዳት ከፍተኛ መሆኑን በመገንዘብ ለቀጣይ ስታታቸውን እንደሚያስተካክሉ ተናግረዋል። አግባብ አይደለም። ህጉን ተላልፈን ነው ተገቢ ይሆናል። ምክንያቱም አንድ መኪና ከተፈቀደለት ጭነት በላይ ከአቅሙ በላይ መጫን የለበትም። ግን ሰውነሽና እንደ ሰው አንዳንድ ጊዜ አንድ ሰው ሁለት ሰው ሊያዝ ብለሽ የመጓጓት ነገር አለ። ያ ነው እንጂ የሚመጣውን ብር ጠቅሞ አይደለም። 3 ብርና 4 ብር ለማግኘት ብዬ 1000 ብር ለራሴ አያዋጣኝም። ቀን ሙሉ ብሰራ ያን ብር ስለማላገኘው ትርፍ ብጭን ተጠቃሚ አይደለሁም። እኔ ተጠቃሚ ስለማልኩኝ ነው ማለት ነው። 12 ሰው ሲጭን ያው ብዙ ቀለል ያለ ነገር ይሆናል። 23 ሲጭን ደግሞ የሚደርሰው ማድረግ የከፋ ነገር ነው የሚሆነው። ሁለተኛ ዙር የአራዳ ክፍለ ከተማ ፖሊስ መምሪያ የመረብ ኳስ ውድድር በደማቅ ሁኔታ መቋጫውን አግኝቷል። ዘገባውን ኮንስታብል ፍጹም በቀለ እንደሚከተለው ያቀርባል። በአራዳ ክፍለ ከተማ ወጣቶችና ስፖርት ጽፈት ቤት አዘጋጅነት ከማዚያ 3 ቀን 2014 ዓ.ም ጀምሮ በአራዳ ክፍለ ከተማ ፖሊስ መምሪያና በስሩ በሚገኙ ፖሊስ ጣቢያዎች መካከል ሲካሄድ የሰነበተው ሁለተኛው ዙር የመረብ ኳስ ስፖርት ውድድር ፍጻሜውን አግኝቷል። በመዝጊያ ፕሮግራሙ ላይ የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ጉማታው ገዳሙ፣ ሌሎች የክፍለ ከተማው አመራሮችና የአራዳ ክፍለ ከተማ ወጣቶችና ስፖርት ጽፈት ቤት ኃላፊ ወይዘሮ አለም ወርቁ በክብር እንግድነት ተገኝተዋል። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ጉማታው ገዳሙ ባደረጉት ንግግር እንዲህ አይነት ውድድር የእርስ በርስ ግንኙነትን ለማጠናከር እንደሚረዳ ገልጸው ውድድሩ አቅም ያላቸው ስፖርተኞች የታዩበት እንደነበረም ተናግረዋል። ከዚህ ከአራዳ ክፍለ ከተማ ፖሊስ መምሪያ በመረብ ኳስም በእግር ኳስም ብቁ የሆኑና በቀጣይ በከተማ ደረጃ እንደዚህ አይነት ፕሮግራም ቢታቀድ ክፍለ ከተማችን ወክለው በመረብ ኳስና በእግር ኳስ ሊወዳደሩና ውጤት ሊያመጡ የሚችሉ ስፖርተኞች ያየንበት በቀጣይ ደግሞ ጥንካሬያችንን አሁን ከአሁኑ ውድድር ተምረንበት ጉድለታችንንም በደንብ አይተን በቀጣይ የምናስተካከልበት ልዩ አጋጣሚ መሆኑን እየጠቀስኩ በሴቶች መረብ ኳስ በተካሄደው ውድድር የአራዳ ክፍለ ከተማ ፖሊስ መምሪያ ከጃልሜዳ ፖሊስ ጣቢያ ጋር ለፍጻሜ ደርሰው የአራዳ ክፍለ ከተማ ፖሊስ መምሪያ 2-0 በማሸነፍ የዋንጫ ተሸላሚ ሆኗል። በተመሳሳይ በወንዶች የመረብ ኳስ የፍጻሜ ውድድር 4 ኪሎ ፖሊስ ጣቢያ ከክፍለ ከተማው ፖሊስ መምሪያ ጋር ተገናኝተው የ4 ኪሎ ፖሊስ ጣቢያ 2-0 በማሸነፍ የዋንጫና የሜዳሊያ ተሸላሚ ሆኗል። ከአራዳ ክፍለ ከተማ ወጣቶችና ስፖርት ጽፈት ቤት ጋር ውድድሩን የተባበሩት የክፍለ ከተማው ፖሊስ መምሪያ የኢንዶክትሪኔሽን እና የተቋም ለውጥ ዲቪዚዮን ኃላፊ ዋና ኢንስፔክተር ኃይሉ ሁምኔሳ እንደገለጹት መሰል ስፖርታዊ ውድድሮች መካሄዳቸው ፖሊስ በሚሰራው መደበኛ ስራው ላይ ከፍተኛ ጠቀሜታ እንዳለው ገልጸዋል። ያው እንደምታውቀው ስፖርት ማለት ያው አካላዊ እንቅስቃሴ ነው። ሰራዊቱ ደግሞ ሁሌ ለሚሰራቸው ስራዎች አገሪና ህዝብን ህግን የማስከበር ስራና ተልእኮን ይዞ ሲንቀሳቀስ በአካልም በአእምሮም ዝግጁና ብቁ ሆኖ መገኘት አለበት። ህዝብንም ራሱንም በሚጠብቅ ደረጃ ላይ እንዲደርስ ይታሰባል ማለት ነው። አንዳንድ ያነጋገርናቸው የውድድሩ ተሳታፊዎችም መሰል የውድድር መድረኮች መዘጋጀታቸው የአባላትን የእርስ በርስ ግንኙነት እንደሚያጠናክሩ ተናግረዋል። ይሄ ውድድር መደረጉ በጣም በጣም ጥሩ ነው። ማለት አባሉ ይነቃቃል፣ ሰውነቱን ያፍታታል፣ ይዝናናል። ብዙ የመዝናኛ ሰዓቶች ጊዜዎች የሉንም፣ በአብዛኛውን ስራ ላይ ነው የምናሳልፈው። በዚች በተገኘችው አጋጣሚ ግን እርስ በርስ ትዝናናለ፣ እርስ በርስ ትተዋወቅበታለ፣ ሰውነትን አቅምን ታይበታለ። ለዚህ ስፖርት ውድድሩ አንደኛ እርስ በርሳችን አንድነታችን ስነ ምግባራችን አጠናክረን ለመቀጠል ይህ ውድድር መዘጋጀቱ ደስ ይላል። ከዛ በተረፈ ነገር ላይ በማሸነፋችን ደስታ ተሰምቶናል። ጥሩ ነገር ነው። ለተባበሩት መንግስታት ፖሊስ በህፃናት ጥበቃ ዙሪያ ስልጠና ተሰጠ። ምክትል ሳጅን ጤና ፈጠነ።
የህፃናት ጥበቃ ቡድን ከተቀናጀ ማሰልጠኛ አገልግሎትና ከተባበሩት መንግስታት የፖሊስ የሰላም ክትትል ክፍል በጀርመን ውስጥ በህፃናት ጥበቃ ላይ የተካተቱትን አዳዲስ ልዩ የስልጠና ቁሳቁሶችን ለማጽደቅ አውደ ጥናት አካሄደ። አውደ ጥናቱ የተዘጋጀው ከጀርመን መንግስት ጋር በመተባበር ነው። በህፃናት ጥበቃ፣ በሰላም ማስከበር፣ በስልጠናና በፖሊስ አገልግሎት ያላቸውን ልዩ ልዩ ልምድ በማዳበር 17 የህፃናት ጥበቃ አማካሪዎችና የተባበሩት መንግስታት የፖሊስ አባላት 10 ሴቶችን ጨምሮ ከተባበሩት መንግስታት ሁለገብ የተቀናጀ የማረጋጋት ተልእኮ በማዕከላዊ አፍሪካ የተባበሩት መንግስታት ሁለገብ የተቀናጀ የማረጋጋያ ተልእኮ በማሊ፣ በኮንጎ ዲሞክራሲያዊ ሪፐብሊክ፣ በደቡብ ሱዳን የተባበሩት መንግስታት ድርጅት የማረጋጋት ተልእኮ፣ የተባበሩት መንግስታት የእርዳታ ተልእኮ፣ ከሶማሊያ፣ ከጀርመን፣ ከጣሊያንና ከስዊድን የመጡ የብሔራዊ ፖሊስ አሰልጣኞች፣ የሰላም ክትትል ክፍል ተወካዮችና የተባበሩት መንግስታት የስልጠናና ምርምር ተቋም በተሻሻለው የስልጠና ፓኬጅ ላይ በጋራ ገምግሞ አስተያየት ሰጥተዋል። እነዚህ የስልጠና ጽሁፎች አላማቸው የልጆች ጥበቃ ጽንሰ ሀሳቦችን በማስተዋወቅና መሰረታዊ እውቀትን ለማቅረብ ታስቦ የተዘጋጀ ነው። የተባበሩት መንግስታት የፖሊስ መኮንኖች አንዴ ከተሰማሩ በኋላ በሚያጋጥማቸው ሁኔታዎች ላይ ለምሳሌ ህጻናትን የሚጎዳ እስራትንና እስራትን መደገፍ አግባብነት እንደሌለው በሰላም ክትትል ክፍል ውስጥ የልጆች ጥበቃ ቡድን መሪ ሴሬና ትቤሪያ ትናገራለች። በ2016 የጀመረው ስለ ህጻናት ጥበቃ ስልጠና የተሻለ ግንዛቤን ለማስተዋወቅና ለተግባራዊነቱ የተባበሩት መንግስታት የፖሊስ አባላትን አቅም ለማሳደግ ልዩ የስልጠና ቁሳቁሶች ለማንጸባረቅ በቅርቡ ተሻሽለዋል። ባለፉት አመታት ውስጥ የተከሰቱ አዳዲስ እድገቶች በህፃናት ጥበቃ ላይ የሰለጠኑ ሰራተኞችን ማሰማራት ለተባበሩት መንግስታት ከጊዜ ወደ ጊዜ ወሳኝ አካል ሆነዋል። የሰላም ስራዎችና የህፃናት ጥበቃ ስልጠና ለሰላም ክትትል ክፍል እንደ ቁልፍ ቅድሚያ ተሰጥቶታል። የመረጃ ምንጫችን ከተባበሩት መንግስታት ፖሊስ ፌስቡክ ድረገጽ ነው። ከቂርቆስ ክፍለ ከተማ ወረዳ 9 ጠፍተው የነበሩ 2 ህጻናት በመገኘታቸው የህጻናቱ ወላጆች ለፖሊስና ለህብረተሰቡ ምስጋና አቀረቡ። የቂርቆስ ክፍለ ከተማ ፖሊስ መምሪያ ለዝግጅት ክፍላችን በጻፈው ደብዳቤ መነሻነት በዳሴ ጉደታ ከፈና የተባለች የ10 ዓመት ህጻንና ሲምቦን የተረፈ ወይም ሚላላ የተባለች የ1 ዓመት ከ8 ወር ህጻን ሚያዝያ 21 ቀን 2014 ዓ.ም ከጧቱ 4 ሰዓት ገደማ በቂርቆስ ክፍለ ከተማ ወረዳ 9 ልዩ ቦታው 06 ቀበሌ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ተያይዘው እንደወጡ ሳይመለሱ መቅረታቸውንና ህጻናቱ ያሉበትን የሚያውቅ መረጃ እንዲሰጥ የሚጠይቅ ዜና ባለፈው ሳምንት ፕሮግራማችን ማስተላለፋችን ይታወቃል። ይህ ዜና በአዲስ ፖሊስ የቴሌቪዥን ፕሮግራም መተላለፉን የተመለከቱ የህብረተሰብ ክፍሎች በተጠቀሱ ስልክ ቁጥሮች ደውለው ህጻናቱ ያሉበትን ማሳወቃቸውን የህጻናቱ ወላጅ አባት አቶ ተረፈ ቶሎሳ የተናገሩ ሲሆን ከ23 ቀናት ፍለጋ በኋላ ፖሊስና ህብረተሰቡ ባደረጉልኝ ትብብር በአንድ የህጻናት ማቆያ ተቋም ውስጥ በጊዜያዊነት ተጠልለው በመገኘታቸው ምስጋና አቀርባለሁ ብለዋል። 23 ቀናቶች በጭንቀት ነው ያሳለፍነው። 23 ቀን ማለት በጣም ከባድ ነበረ። እነኚህ ልጆች በጣም ስንፈልግ ነው ቆየነው። ሁሉም አካላት ጋር በእግር ስንዞር ነበረ። እናንተም ያረጋችሁልን ትብብር በጣም ነው የማመሰግነው። ተመልካቾቻችን፣ ዜናዎቻችን በዚህ መልኩ ተጠናቀዋል። ከቀሪ የአዲስ ፖሊስ ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ። የተከበራችሁና የተወደዳችሁ ተመልካቾቻችን ከዜናዎቹ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። እንግዲህ ከነዚህ ዜናዎች ከሚተላለፉ ዜናዎች ላይ መልእክት በመውሰድ ለእናንተ ብቻም ሳይሆን ላልሰሙ ቤተሰቦቻችሁ፣ ጓደኞቻችሁ በማድረስ ራሳቸውን ከትራፊክ አደጋ እንዲሁም ደግሞ ከወንጀል እንዲጠብቁ በማድረግ በኩል የበኩላችሁን አስተዋጽኦ ልትወስዱ ይገባል፣ ልትወጡ ይገባል እንላለን። በዚህ አጋጣሚ የተከበራችሁ ተመልካቾቻችን ያለፏችሁን የአዲስ ፖሊስ ፕሮግራሞች በዩቲዩብ ቻናላችን ላይ በመግባት ማግኘት ትችላላችሁ። አዲስ ፖሊስ ብላችሁ ሰርች በማድረግ ማግኘት ትችላላችሁ። ያለፏችሁን ፕሮግራሞችንም በዚሁ አጋጣሚ መከታተል እንደምትችሉ ለመጠቆም እንወዳለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ በከተማችን አዲስ አበባ በተፈጸመ አንድ ወንጀል ላይ ትኩረት ያደረገ ፕሮግራም ነው። የዚህ ፕሮግራም አዘጋጅና አቅራቢ ምክትል ኢንስፔክተር መቤት ሀብታሙ ነች። ወደ ፕሮግራም ወስዳችኋለሁ፣ አብራችሁን ቆዩ።
ጥር 13 ቀን 2014 ዓ.ም ተምረት ከምሽቱ 1 ሰዓት ተኩል ሆኗል። ይህ ምሽት ለነወይዘሮ ይፍቱ ስራና ለተከራዮቻቸው ጥሩ አልነበረም። ቤት በማከራየትና የቀን ስራ በመስራት የሚተዳደሩት ወይዘሮ ግቢያቸው ከተከራዩ ተከራዮች ጋር የጥምቀት በዓልን በሰላም አሳልፈዋል። ጥር 13 ቀን 2014 ዓ.ም ተምረት ከተከራዮቻቸው ጋር ቡና ለመጠጣትና ለመጫወት ተሰባስበዋል። ቡና ከተጠሩት መካከል አንደኛው ተከራይ ከነባለቤቱ አልመጡም ነበር። ከትንሽ ቆይታ በኋላ የወይዘሮ ይፍቱ ስራ በር ተንኳኳ። ተከራዩ ነበር። በመምጣቱም ተደስተው ግባ ያሉት እናት ግለሰቡ ቡና ለመጠጣት ሳይሆን እቅዱ እሳቸውና ተከራዮቻቸው ላይ ጉዳት ለማድረስ ነበር። ገርበብ ያለውን በር በመክፈት ኤፍ1 አሜሪካን ሰራሽ የእጅ ቦምብ ይዞ ቤታቸው ውስጥ በመወርወር በእሳቸውና በተከራዮቻቸው ላይ የሞት የአካል ጉዳትና የንብረት ውድመት በማድረስ ሊሰወር ሞከረ። ግን አልቻለም። መቼም የሰው ልጅ ከሌሎቹ የሚለየው ያለፈውን አስቦ ከፊቱ የሚመጣውን ወይም ያጋጥመኛል የሚለውን በመጠኑ ተገንዝቦ መኖር በመቻሉ ነው። ማሰብ እየተሳነን የምንፈጽማቸው ነገሮች ከህሊና ወቀሳና ከህግ ተጠያቂነት ማምለጥ አያስችሉንም። አብሮ ሲኖር ተቻችሎና አንተ ትብስ አንቺ ትብስ እየተባባሉ በጋራና በመተሳሰብ ነው የሚኖረው። ይህ ሳይሆን ሲቀር ግን ከመተሳሰብ ፋንታ መጠራጠር፣ ከመዋደድ ይልቅ ጥላቻን እያተረፍን እንሄዳለን። የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ወረገኑ ዋፊዳ ሰፈር ተብሎ ከሚጠራው አካባቢ ነው። ከላይ ለመግለጽ እንደሞከር ነው ወይዘሮ ይፍቱ ስራ ታደሰ የመኖሪያ ቤት በማከራየትና የተለያዩ የቀን ስራዎችን በመስራት የሚተዳደሩ እናት ናቸው። በግቢያቸው በርካታ ተከራዮች አሏቸው። ከተከራዮቹ መካከል ባለትዳሮችና ብቻቸውን ተከራይተው የሚኖሩ አሉ። ጥር 10 ቀን 2014 ዓ.ም ከተከራዮቻቸው አንደኞቹ በጥንዶቹ መካከል ጸብ ተፈጠረ። ጸቡን ለማብረድ ሞከሩ። የጸቡ መነሻ ምን ይሆን? እኔ ቡና ጠርቼ የነበረ ሁሉንም መጀመሪያ ቡና ለመጣራት ስወጣ ሀና የምትባል እዚህኛው ቤት ውስጥ ተከራይታ የምትኖረው ልጅ በአስር ዋዜማ ለታ የጥምቀት ዋዜማ በአስር ጸብ ነበረ። ከባለቤቱ ጋር ተጣልቶ ነበረ የሚኖሩት። ይሄኛውን ቤት ተከራይቶ ነው ከዋና ቤቱ ቀጥሎ ያለውን ቤት ተከራይቶ ነው የሚኖሩት። ከውጭ እንደገቡ ባለቤቱን ሊደበድብ ዱላ ይዞ ሲያሯሩጣት ዘላ እዚህ ሀና ቤት ገባች። ከዛ ሀና አስወጫት፣ ባለቤቴን አስወጫት ብሎ ከሀና ጋር ንትርክ ሲገጥም እሷ ዘላ ከቤት ገብታ በሩን ዘጋችበት፣ ባለቤቱ ማለት ነው ከሀና ቤት። ሀና ደግሞ ውጭ ናት፣ ውሃ ልደፋ ወጥታለች። ያቺ ባለቤቱ ገብታ በሩን ዘጋችበት። ሀና እኮ ውጭ ነው ያለችው አልኩኝ እኔ የወጣው ነው። ምንድን ነው ብዬ ሀና ውጭ እኮ ነው ያለችው ምንድን ነው ስል ገብታ በሩን ዘጋች ባለቤቱ አሉ። ምንድን ነው ስንል ዱላ ይዟል። እኔም ወይዘሮ ስንዱ ሟቺቷ ወይዘሮ ወርቂቱ እዚህ ቤት ነው ያለችው፣ ሀናም ተረባርበን እኔ ወገቡ ላይ ሄጄ የተጠመጠምኩበት፣ እነሱ ከኋላ ዱላውን እንደዚህ ወደ ኋላ ሲያሸሽ ስንዱና ወርቂቱ ዱላውን ያዙበት፣ ዱላውን እንዲለቅልን ለመን ነው። እኔ ዱላውን ወደ ቤቴ ውስጥ ወረወርኩኝና ምን ሆናችሁ ነው? አሁን ደህና አልነበራችሁም? አብራችሁ አይደለ የመጣችሁት አልኩት። ምንም ደህና አይደለንም። የት እንደዋለች ግቢና ጠይቂያት። መጀመሪያ ቀንም ስደውልላ ስልክ አላነሳለችኝ። ሌላ ጊዜ በቀን 10 ትደውላለች አለኝ። እሷ እዚህ ጋ ናት። ከዛ ባለቤቱን አዲስ ክፈችልኝ እስኪ ክፈችልኝ አልኳት። አሁን ክፈችላት ብዬ ስል ተጠጋ ወደዚህ ዘሎ ገብቶ ይመታታል ብዬ እኔም መልሼ በሩን ዘጋውና በውጭ ቀርቅሬ እዚሁ እናናግራት አንተ ተረጋጋ መጀመሪያ ራስን አረጋጋ ብዬ ወደዚህ ገፋውት። አሁን እሱ አቶ ግርማ የተቀመጠበት ጋር እዚች ጋር ቁጭ አለ። ናያንቺ አሁን ነገር አብርጂ እዚህ ጋር ቁሚ ያልኳት ባለቤቱን በር ላይ መጣችና ቆመች። እሱ እዚህ ጋር ቁጭ ብሏል። አሁን ስለ እግዚአብሔር በ44ቱ ታቦት ብያሃለሁ። ይሄን ልጅህን አይተ ነገር አብርድ። ሰው ዛሬ ስንት ነገር ይደሰታል። እንዴት ጸብ ታነሳለህ? እስከ ዛሬ አይቼብህ አላቅም። ምንድን ነው ችግር? ለዚህ ያበቃህ ነገር፣ ለዱላ ያበቃህ ነገር ጥፊ አይበቃትም ሚስትህን ስለው፣ አይ አምሽታ መጣች፣ የት እንዳመሻች ትንገረኝ አለ። ጥምቀት ነገ ይወጣል ሲባል ማታ ጠጣሉት። እኔ ይፍቱ አና እቺ የሞተችው ሴትዮ በቃ ካልገደልኩ ሐኪም ቤት ነው የምትሰራ እሷን ካልገደልኩ አለ። ለምን ትገድላለህ? በቃ ስልክ አታነሳብ ስል እንደም ብለ በቃ ባ ብለ ሴትዮን አስገባል። ደስተኛ አይደለም ዝም ይላል ሲገባም ሲወጣ። ከዛ በቃ ከዛ ወዳ ጀምሮ በቃ እኛ ዝም ብለን በስራ ሶስት ነው ይህን ጉዳት የደረሰ 1 ሰዓት ተኩል ነው። በእነዚህ ባለትዳሮች መካከል የጸቡ መነሻ የሆነው በተደጋጋሚ ጊዜ ስልክ ስደውል አታነሳም በሚል ነበር። እዚህ ስራ አምሽቼ ለጥምቀት ከተራ በዓል ነው ስራ ቆይቼ ሄድኩኝ።
ከዛ ስልክ አታነሽም ስልክ አታነሳልኝም ያስለመደችኝን ይሄንን ያስለመደችኝን ሳደውልልኝ ዋለች ጭንቅላቴ ተበጥብጦ ዋለ እኔ ዛሬ ውሎዬ በጣም ከባድ ነበር ሰውን የመለሰኝ መስራ ቤቷ ሊሄድ ብዬ ሰውን የመለሰኝ ብሎ የዛን ቀንም የጠጣ ይመስላል ግር ሰላም ብዬ ጫማ ቀይሬ አንድ ጫማ ያው ስራ ያልኩበትን ጫማ በር ላይ አስቀምጣለሁ የቤት ጫማ አለሱን አንዱን አርጌ ልክስ ዱላ ይዘው ሲወጣ ሮጬ ሃና ምትባል ልጅ አለች እሷ ጋ እነሱ ጋ ነው የሸሸሁት ምክንያቱም ከዚህ በፊት እኔ ይማታ ለህግ ማመልክቻለሁ ሲመታኝ ምጮሃለሁ ማንንም ያቀል የተከራየንበት ሰው ነው ማንተም ያስጠላኝ ወይዘሮ ይፍቱ ስራና ተከራዮች ቸው አደረጉት ጥረት ሰላም ተፈጥሯል ጥር 13 ቀን 2014 ዓ.ም ተምረት ቡና አፍልተው ተከራዮቻቸውን ጠርተዋል ሃናሃና አላት አቤት አለች ነስቲ አናግሪኝ አላት ወጣችና በር ላይ ቆመች በአንድ እጇ በሩን ይዛ በአንድ ግርግዳውን ይዛ አቤት አለችው ለምን እንደ ያኮረፍሽኝ ምን አርግሽ ነው ይላታል አይ በቀደም እኮ ጠርታኝ ከሰው ሁሉ እኔን እዛ ጋር ቆመ ኪስህን እየፈተሽክ ቆያሃና ብላልከኝ ምን አርግዬ ነው አሁን ደግሞ እኔ አላኮረፍኩም ያኮረፍከኝ አንተም ባለቤትህ ናት ዘላም የገባችብኝ እሷ ናት እኔ ምን አረኳችሁ አዳንኩ እንጂ ከዛ እንዲህ ስላት እኔ እዚህ ጋር ቆም ያለው እንዴ አንተ ሰው አራ ይሄ ሰሞን ትክክል አይደለም የማላይብህን ነገር እያየሁብህ ነው ሃና ዚግና ግቢ አንቺ ናግባና ዳቦ ብላ እኔ ቡና እያፈላው ነው አልኩት ከዛ እሱም ወደ ቤቱ ገባ ሃና ዘግታ ገባች እኔ አልፌ ስንዱን ከዚህ ጋር ጠራሁት አሁን ተጎርታ ሆስፒታል ያለ ቻል ወርቅነሽ ሟችቷ እዚህ ቤት ናት እሷንም ጠራውና ወደ እነሱ ቤት ገባውና አዲስ አልቋት ባለቤት አዲስ አንቺም አንተም ተሳስተቻል አሁን እኔ ልንገራችሁ ለማንኛውም ቡና ጠጡ ግን ተሳስተቻል ሃናን እናንተ ይቅርታ ነው መጠየቅ ያለባችሁ አልኩ አነና ወርቂ እፍቱ ቁጭ ብለን ቡና ስንጠጣ በሩን አንኳኳ ሰንኳክ ናግባና ቡና ጠጣ ቡና ስለማጠጣ እና ዳቦ ብላስት ከዛ በቃ በሩን ካፍቶ አንኳኩቶ ሲገባሴ ከዛ በሩን ቦምብ ወርውሮ በሩ ዘጋብ ከዛ ባለቤቷ ወይኔ ጉዳችን ይፍቱ ሰውዬ እኮ ቦምብ ነው ወረወረ ሲል ብድግ ብላ በሩን ካፍታ እኔ ወደቅ እሷን ከሌላ ወደቅ ፈረዳ ቦምቡ ከዛ ወደ ከዛ ወደቅን በቃ ስንጮ ምንም ራሴ አላቅም አፌ ዝም አላለም እስከዛ ከዛ መቶ ሶስት ጊዜ ጀርባ ይመታል በዱላ ማታን ከዛ በቃ ደም ባፈና ባፍንጫ ወጣ ከዛ ብስንጮ ጎረቤቱም ተሰበሰበ ምን ልኮሰዱ በዚህ ግቢ ውስጥ ለረጅም ጊዜ ተከራይተው የሚኖሩት ተከራዮችና አከራዮዋ በጥንዶቹ መካከለ የተፈጠረውን ጸብ በማብረድና በመካከላቸው ያለውን አለመተማመን በመተው ሰላማዊ ኑሯቸውን በመኖር ብቻኛ የሆነውን ልጃቸውን እንዲያሳድጉ በመከሩና ባስታረቁ የሞትና የአካል ጉዳት እንዲሁም የንብረት ውድመት በመድረሱ ለፖሊስ ሪፖርት ይደርሳል ፖሊስም ቦታው ድረስ በመሄድ ስለ ጉዳዩ ምርመራ የማጣራት ሂደቱን ቀጥሏል ተጠርጣሪው ከተከራይቶ ከሚኖርበት መኖሪያ ቤት ውስጥ ነው ወንጀል የተፈጸመው ይሄ ወንጀል የፈጸመው አፈጻጸሙ በተመለከተ ሟችና ሁለት የግል ተበዳዮች አሉ በሚኖርበት ተከራይቶ ከሚኖርበትና አከራዩም የራሷ ቤት ላይ ሆኖ ቡና አብረው ተሰበስበው ቡና እየጠጡ ይያለ ተጠርጣሪው ተከራይቶ ከሚኖርበት መኖሪያ ቤት ውስጥ F1 የአሜሪካ ሰራሽ የጂ ቦምብ ይዞ ወደ ሟችና የግል ተበዳዮች ወዳሉበት ቡና የሚጠጡበት አካባቢ ላይ በመግባት ይህን ቦምብ አፈንድቶ ጉዳት አድርሶባቸው በአንድ ሰው ላይ ህይወት እንዲያልፍ ሲያደርግ በሁለት የግል ተበዳዮች ላይ ከፍተኛ ጉዳት አድርሶባቸው ይህን ጉዳት ካደረሰ በኋላ ከአካባቢው ሊሰወር ሊያመልጥ ሲል ከሌሎች ሁለት አካባቢ ያሉ ሰዎች ሊይዙት ሲሉ እነዚያ ሰዎች ላይም ከፍተኛ በስለት በመውጋት ከፍተኛ ጉዳት አድርሶባቸው ይህን ጉዳት ካደረሰ በኋላ ሌሎች የአካባቢ ሰዎች እና በፖሊስ ቁጥጥር ስር ውሎ ምርመራ እየተጠራበት ይገኛል። በተለያዩ ቦታዎች ለሚከሰቱ የወንጀል ድርጊቶች የተለያዩ መነሻ ምክንያቶች አሏቸው። ከባለቤቱ ጋር ባለመግባባት ተጣልተው በዚህ ምክንያት ጸብ ተጣልተው እያለ እና ባለቤቱ በሚደበድበት ሰዓት ላይ አሁን የግል ተበዳዮች እና ሟች በሚያስታርቁበት ሰዓት ላይ ለምን ወደ እሷ ታደላላችሁ በሚል መነሻ ምክንያት
በዚህም በቀል አድርጎ ነው ወንጀል የፈጸመው። እንግዲህ ወንጀልና ከፍተኛ ጉዳት ያደረሰባቸው ማለት ነው። የቀን ስራ በመስራት የሚተዳደሩት እነኚህ ግለሰቦች ባጉረስ ኩጄን ተነከስኩ የተባለው አባባል በእነሱ ላይ ተከስቷል። በማስታረቃቸውና በማግባባታቸው ተደስተው ሳይጨርሱ ባጉል ጥርጣሬ የተነሳ ተሯሩጠው እንዳይሰሩ ዘላቂ አካል ጉዳት ደርሶባቸዋል። ጉዳቴ መጠን እንግዲህ ይሆን እንደምታይ ነው። እግሬ የአጥንት ስብራት ተከስቷል ተብሎ ታሽጎ ነው ያለው። እግሬ በንጥልጥል ነው። ከዚህ ድረስ በቃ ይደነዝዘኛል። መጨረሻ የምን እንደሚሆን ግን አላቅም። እዚህ ፍንጣሪዎች ነበሩብኝ። አሁን እነሱ በጂቢ ተጠራርገው እንትን ብለዋል። እዚህ አካባቢ ላይ ትናንሽ ጂቢዎች ነበሩኝ። ይኸውልሽ እግሬ ላይ እንደዚህ በቃ ወደፊት ግን ሰርቼ እንዴት እንደምበላ አላቅም። መድኃኒዓለም ይወቀው። ሰርቼ ምን እንዳልበላ እድሌን ዘግቷል። እጄ አንዱ ጣቷ ተሰበረ ይመሃል። ሁለተኛ የቀለበት ጣት ተሳፍታለች። እግሬም በቃ እንትኑ በጣም ስጋ በወድሶ ወሰደብኝ። ሟቸም እዛ ተከራይታ የምትኖረው እኔም ተከራይቼ እሱም ተከራይቶ እሷ ቀደም ብላ ቡና ልጠጣ ሄዳለች። ሶፋ እንደዚህ ቁጭ ብላለች። እሷ ቁጭ እንዳለችው ነው ቀራችው። ምንም አልተንቀሳቀሰችም። እሱ እኔም ተነስቼ በቃ ሶፋና ቡፌ መሀል እንደዚህ ወደኩት። እፍቱም መታ በሩ ጥቅ አርጋ ከፍታ እሷም ከኔ ላይ ተደርባ ወደቀች። የቤት ተነቃነቀ። እኔ ቤት ሲነቃነቅ ድንጋ ወርዋል። ወይም ሲነሳ ከደጅ ጨዋሉ ምንድነው ስንት ሰው ገላል ሰው ገሎ ጠፋ አለች። ማን እኔ አላቅም። ሰው ነፍቱ ሞቷል ማለች። ከዛም በላይ ትንሽ ልጅ ሮጠ ሄደብኝ። እኛ ከቤት ስንወጣ የለም አንድ ሴት ብቻ ንቸው አንድ ቀይ ሴት አጭሯ ትጫዋለች። መንግስት አለላ ትጫዋለች። አሁን ያ ትንሽ ልጅ የጅር ተዋጋ ሮጠ ሄደብኝ። እሱ በረጥ አልሄድም ነበረ። እሱ ሮጠብኝ። መንገድ ላይ ስትደርስ ቁም ስለው እጅ ዋጋብኝ። ከዛም በኋላ ምንድነው የተዋጋ እንዲህ ስለ እንግዲህ አይኑ ለዋጋ ነበር እንዲህ መከተብ እጁ ከዛም በኋላ በቃ እኔም ደረስኩለት። የትራል ቤት ሴዞ እኔን ወጋኝ። ያው ከዚህ ቡን ሴለ እኛ ቆርቆራችን የተመታ መስሎን ስንወጣ መንገዱ ግርግር በስቶበታል። ከዛ አንዷ ደግሞ ነምሳ ጥፍቷል፣ ነምሳ ጥፍቷል፣ ያዙልኝ፣ ያዙልኝ ስትል ነበር። ሩጭ ተከተልኩት። ከዛ ወደን ነው የምትወዱ የሰው ቆርቆሮ መተና ቁሙ ስለው ወደ እኔ ዞረና በቦክስ መታኝ መስሎኝ ደስ ስል እጄ ላይ ወጋኝ በጩዌ። ከዛ ጭውን ከኔ አወጣና ወደ አባቴ ዞሬ፣ አባቴ ከጎኔ ነበር፣ ከኋላ እየመጣ ነበር። ወደ እሱ ዞሮ እሱንም እዘጋ። ይህ ተጠርጣሪ ከትዳር አጋሩ ጋር ለረጅም ዓመታት አብረው ከመኖርም በላይ ልጅም ወልደዋል። ነገር ግን በሆነ ባልሆነው መጨቃጨቅ የተለመደ እንደሆነ ባለቤቱ ትናገራለች። 4 ዓመት ከ6 ወር አካባቢ ማለት ይቻላል አብረን የኖር ነው። ምንድን ነው በቃ እንትን ነው እልህኛ አይነት ነገር። አሁን የተረጋጋ መስሎሽ እንደዚህ እንትን ካለ ድንገት ነው ተነስቶ ጡጡ በጥፊ ወይ ደግሞ የሆነ ነገር አንስቶ በቃ የሚማታው። ይሄንን ጆሬን የመታኝ ከወር በላይ ነው። ጆሬ የሚጮህብኝ ነገ የሆነ ድምጽ ያመጣብኛል። እህቱም ደንግጣ በዛ በጥፊ ተነስታ ራቁቷን ነው ምንም ሳትለብስ ደንግጣ አጠገባችን የቆመችው። አለቀስኩኝ፣ ጣልኩኝ። ወዴት ነው አሁን የምትሄጂው? በቃ እኔ ለምንድን ነው የምመታው? እኔ የምመታ ሰው ነውኝ ወይ? አራስ ነኝ፣ ምን አድርጊ ነው የሚለኝ ብዬ ብዙ ብሶትም እንትን አልኩኝ። ውድ የፕሮግራማችን ተከታታዮች፣ ፖሊስ በተጠርጣሪው ላይ ምርመራ የማስፋት ስራ ሰርቷል። በግለሰብ እጅ መገኘት የሌለበትን መሳሪያ በመጠቀም የሰው ሕይወት አጥፍቷል፣ የአካል ጉዳትም ጭምር። ከዚህ በፊትም በሌላ የወንጀል ድርጊት ተሳትፎ እንደነበርም በፈጸመው የወንጀል ድርጊት ምንም አይነት መጸጸት እንደማይታይበትም መርማሪው ነግረውናል። ተጠርጣሪው ተይዞ ወደ ምርመራ ክፍል ከመጣ በኋላ ወንጀሉ እንዳልፈጸመና ቦታው ላይም ይህን ድርጊት እንዳልፈጸመና የእጅ ቦምብ መወርወሩንም ክዶ ቃሉን እንደሰጠ ነው። ወንጀለኛ ምስረዛ ቁጥር 27(2) መሰረት ቃሉን ክዶ የሰጠው ማለት ነው። ተጠርጣሪው ከዚህ ቀደም በኦሮሚያ ክልል አዳማ በሰው በግድያ ወንጀል ተጠርጥሮ ታስሮ በማረሚያ ቤት የቆይና እስሩን ጨርሶ የወጣ መሆኑን በምርመራ ሂደት ላይ ያገኘ ነው ማስረጃዎች አሉ። ተጠርጣሪው ከዚህ ቀደም ደጋጋሚ ወንጀለኛ መሆኑን ምርመራ ደርሰንበታል። አንድ ሀሳብ ከማሰብ አልፎ ወደ ተግባር ሲሄድ ይህ ድርጊት ምን ያስከትልብኛል ብሎ ማሰብ ተገቢ ነው። በተጠርጣሪው ግለሰብ ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል በማቅረብ ክስ እንደተመሰረተበት ከምርመራ ክፍል ለማወቅ ችለናል። አንድ ድርጊት ሲከሰት በኃይልና በጉልበት ለመጠቀም ከማሰብ ይልቅ በመነጋገር መፍታት ብልህነት ነው። በትዳር ስንኖር የሚያጋጩ ነገሮች ሊገጥሙን ይችላሉ። ታዲያ ይህንን የገጠመንን ነገር ጥሩ የመፍትሄ
ሐሳብ በማምጣት መፍታት ይኖርብናል ይያልን የዛሬውን ፕሮግራም አበቃን ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን ከፕሮግራሙ ተመልሰን ተገናኝተናል። የለቱ የአዲስ ፖሊስ ቴሌቪዥን ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ከቀሪ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ከወዲሁ የምንሰናበተው እኔ ሳጅን ኃይለ ማርቆስ በየነ እንዲሁም ከቀሪ የስቱዲዮ ነይ ስርጭት ባለሙያዎች ጋር በጋራ በመሆን ቆይታ አድርገን ነበር። እስከ ሳምንት መልካም ሳምንት ጤና ይስጥልን።